ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። ፕሊስ ሰብስክራይብ፣ ላይክ፣ ሼር አድርጉልን እያልን እዚህ ላይ የምናየው ሳምፕል በሲኤስኤስ እና በኤችቲኤምኤል የተሰራ ሳምፕል ነገር ነው የምናየው። ከዛ በፊት አንድ ጊዜ ራን አድርጌ ላሳያችሁና ምን እንደምንፈልግ ላሳያችሁ። ከዛ ሲኤስኤሱን ስቴፕ ባይ ስቴፕ እያንዳንዷን እያስገባን እናያለን። ከዛ በፊት ግን ይቺ ነገር ራን ላድርጋትና ምን አይነት ነገር ነው የሚለውን ነገር እንድታዩት። እዚህ ጋር እንደምትመለከቱት ይሄን ዌብሳይት ነው አላማው፣ ስትራክቸሩ ይሄን ይመስላል። ምናልባት እቺ እዚሽ ጋር ምንም ነገር የለም። ይሄን እንዳሳንስላችሁ ፈልጋችሁ ከሆነ በዚህ ሳይድ ምንም ነገር የለም። እዚህ ጋር እንዲያውም ማርጅኑን ወደ ታች ማድረግ ይቻላል። ማርጅን ከቦርደሩ በኋላ ያለውን ዝቅ እንዲል በማስፋት ትልቅ በማድረግ ከዚህ ጋር ያለውን ግንኙነት መነጠል ይቻላል የሚለውን መልእክት አስተላልፋለሁ። እዚህ ጋር እንዳያችሁ ትንሽዬ ዝቅ ያለ ነገር አለው። ስለዚህ እሱን ማድረግ ይቻላል። ይሄ ሆሪዞንታሊ እንዴት አደረግን ምናምን። እዚች ጋር ደግሞ ሌላ አንድ ዲቭ አለች። እዚች ጋር ደግሞ እንዳያችኋት ከርቭ ነገር ነች። ስለዚህ ሁሉንም ከርቦቹንም ምናምን እያንዳንዷን እንዴት እንደምንሰራ እናያለን። ከዚህ ባሻገር እዚህ ጋር ቦክስ ነገር ታያላችሁ፣ ሻዶ ቦክስ ታያላችሁ። እዚች ጋር ሻዶ ቦክስ ነገር፣ ይሄም ከለሩ ባክግራውንድ ከለር፣ ቴክስት ከለር እንዳያችሁት ይለያያል። እዚህ ጋር ደግሞ ቪዲዮ አድርግ ያለሁኝ፣ እዚህ ጋር የምታዩት ነገር ነው። ቪዲዮ አድርግ ያለው እያንዳንዱን ቲዩቶሪያል፣ ለምሳሌ ኢትዮ ፕሮግራሚንግ ወደፊት እንዴት ሊሆን ይችላል ምናምን የሚለው ዝም ብዬ እንደ ሳምፕል ነገር ነው ያደረኩት። ይሄ ይሆናል ማለት ሳይሆን ላይሆን ይችላል፣ ግን እንደ ምሳሌ ነው ያደረኩት። ከዛ በኋላ እዚሽ ጋር የሚነበቡ ነገሮች ይኖራሉ። ምንድን ነው እዚሽ ጋር የማሽኖች ባህሪ መቅረጽ ወይም ኮምፒውተር ፕሮግራሚንግ የሚል አይዲያ ነው። እዚሽ ጋር ደግሞ ፉተር አለ እንዳያችሁ፣ ሰዎች ባይ ኢትዮ ፕሮግራሚንግ ኮፒራይት እንዲህ አይነት ነገሮች አሉ። ይሄን ነገር ነው የምንሰራው። ስንሰራው በስቴፕ ይሆናል ማለት ነው። ስለዚህ ወደ እንትኑ እንሂድና በቀጥታ ወደ ኮዱ ሄደን ይሄን ነገር ያደረገው እነዚህ ስታይሎች ናቸው። ይሄን ስታይል በቅድሚያ ሌላ ነገር ላይ ልውሰደው። አዲስ ፔጅ እዚሽ ጋር ላድርግና እዚህ ላይ ላድርገው። ይሄን ነገር ላጥፋው። ኤክስተርናል ስታይል ሺት ነው ማይ ስታይል ዶት ሲኤስኤስ ነው የሚለው። እቺን ተነጋግረናል። ኤክስተርናል ስታይል ሺት ማድረግ ይቻላል ብለናል። ኤክስተርናል ስታይል ሺት ስናደርግ ልክ ምንድነው ሲኤስኤስ አድርገናል ከዚህ በፊት። ለነገሩ እዚሁ ላይ ነው ያየ ነው። ሪሌሽን ብለን ሪል የሚለው ሪሌሽን ነው ስታይል ሺት እንላለን። እቺኛዋ ነገር ኦፕሽናል ነች፣ ማስቀመጥ እንችላለን አለማስቀመጥ እንችላለን። ከዛ ይቺ ግዴታ ነች፣ ሃይፐር ሪፈረንስ ኤች ሪፍ የምትለዋ ግዴታ ነች። ምን ነው የሚያመለክተው? የምንጠቀመው ስታይል ሺት ፋይል ኔሙን ነው፣ እዚህ ጋር ሪሶርሱን ነው የምናስቀምጠው። ስለዚህ እቺ ማይ ስታይል ዶት ሲኤስኤስ ትላለች። እዚች ጋር ስሟ እንደምታያት ማይ ስታይል ዶት ሲኤስኤስ ይላል። ስለዚህ እዚህ ላይ የሚከሰተው ነገር እንዳለ እዚህ ላይ ምን ስናደርግ በቀጥታ ይሄኛው ፔጅ ላይ ነው ኢምፕሊመንት የሚደረገው ማለት ነው። ስለዚህ እቺን ሲኤስኤስ እየተጠቀምኩ ነው እንላለን። ከዛ በፊት ግን እንየው፣ ይሄ ሄድ ፓርት ነው። እዚህ ጋር የጨመርነው ነገር ምናልባት እቺ ሊንክ የምትለዋል ነው፣ ሌላ ሁሉም የምታውቁት ነው። ቦዲ ፓርት ይኸው ከዚህ ይጀምራል እስከ ታች ድረስ አለ ቦዲ። ይሄ ከዚህ ድረስ ነው ያለው። ውስጡ ምንም አያስቸግርም፣ ቀላል ነው፣ በጣም ተራ ነገር ነው። አንድ ዲቭ አለን። ይሄ ዲቭ ሄደር ዋን ይባላል። ክላስ ኔም ሰጥተነዋል፣ ሄደር ዋን ብለነዋል። እዚህ ላይ ያበቃል። ዲቭ ውስጥ ስንት ዲቭ አለ ብላችሁ ሄደር ዋን ውስጥ ስንት ዲቭ አለ ካላችሁኝ፣ አንድ ሁለት ሶስት ዲቭ አለ። ይሄኛው ከዚህ እስከዚህ ያለው ነው። ይሄ ከዚህ እስከዚህ ያለው ነው። ሌላኛው ይሄ አንድ ላይን ነው፣ እስከዚህ ድረስ ነው። ይሄኛው ደግሞ ከዚህ እስከዚህ ያለው አንድ ላይን ይሆናል ማለት ነው። ስለዚህ ከዚህ እስከዚህ ያለው አንድ ላይን ይሆናል። አንድ ሁለት ሶስት ዲቦች አንድ ዲብ ውስጥ ሄደር ዋን የምትለዋ ውስጥ ይገኛሉ ማለት ነው። ስለዚህ አንድ ዲቪዥን አለ ራሱን ችሎ፣ ያ ዲቪዥን በሶስት ኮለመን ተከፍሏል ብላችሁ አስቡት። ዋሬቨር ሮው በሉት ምንም ችግር የለውም። ሌላው ዲቭ አለ እዚች ጋር፣ እቺ ሮው ትባላለች የክላሱ ስም። ሄደር ዋን ሌላ ነው፣ አሁን ውጭ ነው፣ ከሄደር ዋን ውጭ ነው። ስለዚህ ሄደር ዋን ሌላ ነው። በነገራችን ላይ እዚህ ውስጥ ዲቭ ውስጥ ይሄኛው ዲቭ ውስጥ ምን አለ ካላችሁኝ፣ አንድ ኢሜጅ አለ 23.png የሚል ዊድዙ 100% ነው። 100% ስናደርገው ፍሌክሲቢሊቲን ያመጣል፣ ወይም ሪስፖንሲቭ ባህሪ ያመጣል። ስናሳንሰው ምን ስን ለሞባይልም ለታብም ለዴስክቶፕም ለላፕቶፕም ይሆናል ማለት ነው ዊድዙ።
ሳይዙን ስናሳንሰው ምናምን በሁሉም ሳይዝ ልክ ይሆንልናል። ሀይቱ 80 ይሁንልን ብለናል። ለማሳጠር ፈልገን ነው። ኢሜጁን አይታችሁታል። ይሄ ኢሜጅ ማለት ነው። እዚሽ ጋር 80 ነው። ዊድዙ ሙሉ ይሆንልኝ የሚል ሀሳብ ነው ያቀረብ ነው ማለት ነው። ሌላኛው ፕሮሞሽን ትላለች። እቺ ፕሮሞሽን የምትሏች ሲምፕሊ ጽሁፍ ነው፣ ግን ፕሮሞሽን በሚኖርበት ሰዓት እቺን ፓርት ለፕሮሞሽን መተው ከፈለግን በዛ ወይ መጠቀም እንችላለን። ይሄ ማለት እቺ ፓርት ማለት ነው። እቺኛዋ የተለቀቀችው ፓርት ፕሮሞሽን የምትሏ እሷ ነች። ሌላኛው ሶስተኛው ፓርት ሄደር ውስጥ ዲቭ ውስጥ አንድ አንኦርደርድ ሊስት አለ። አንኦርደርድ ሊስት አለ። በአንኦርደርድ ሊስት ሲሆን ቡሌቲን ነው የሚሆኑት። ዶት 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 የሚል ምናምን የሚል እንትኖች አይተናል። የአንኦርደርድ ሊስት ታይፖቹን አይተናል። እነዛም በተመለከተ ነው። ሁሉም ሊንክ አላቸው። ሆም፣ ሲ ፕላስ ፕላስ፣ ጃቫ፣ ኤች ቲ ኤም ኤል፣ ሲ ኤስ ኤስ፣ ጃቫ ስክሪፕት፣ ፒ ኤች ፒ ምናምን ይላል። እነዚህም በተመለከተ ነው። ስለዚህ እስኪ እንየው። እነዚህ ዩአይ ልማት እነዚህን ነው። ይሄን ሳይሆን ይሄኛውን ነው፣ ምክንያቱም ሄደር ውስጥ ነው አሁንም ያለ ነው። ይሄን ሆሪዞንታሊ እንዴት አደረግከው፣ ከለሩ ባክግራውንዱ ከለር እንዴት ተቀየረ ምናምን የሚሉ ጥያቄዎች ይኖራሉ። እነሱን በስቴፕ እናያለን ማለት ነው። ስለዚህ ይሄ እነሱን ይመስላል። ሌላኛው እዚሽ ጋር ሌላ ዲቭ፣ እቺ ዲቭ የሄደሩ ሄደር ዋን የምትለዋ ማብቂያ ነች፣ የዚች ማብቂያ ነች። ሌላኛው ሌላ ዲቭ አለ ሮው ይላል ክላሱ። ሮው ውስጥ እዚህ ጋር እንደምታዩት አንድ ክላስ አለ። ኮል ስሪ ይላል፣ ኮል ኤስ ስሪ ይላል፣ ሜኑ ይላል። በሶስቱም ሊጠራ ይችላል ክላሱ፣ ክላስ ኔሙ በኦርም እንደማለት ነው። ሶስቱም ክላስ ኔሙ ሊሆኑ ይችላሉ። ይሄም ክላስ ኔም ነው፣ ይሄም ክላስ ኔም ነው፣ ይሄም ክላስ ኔም ነው ማለት ነው። ይቅርታ። ስለዚህ ይሄን ዩአይኤል አንድ ሊስት አለን ማለት ነው። ምን ውስጥ? እቺኛዋ ክላስ ውስጥ ማለት ነው። ሮ የሚለው አንድ ክላስ ነው። ከሮ ውስጥ አንድ ሌላ ዲቭ አለ፣ ሌላ ዲቭ አለ። እንደገና ሮ ውስጥ ሌላኛው ዲቭ አለ። ይሄ ሊስት ነው የያዘው። ሌላኛው ዲቭ ደግሞ አለ። ኮል ሲክስ ኮል ምናምን ይላል። ሶስት ስም አለው፣ ክላስ ኔም አለው። ይሄ ክላስ ኔሙ ነው፣ ይሄም ክላስ ኔሙ ነው፣ ይሄም ክላስ ኔም ነው። እሺ፣ እዚህኛው ዲቭ ውስጥ አንደኛ ኤች ዋን ኤች ቱ የሚላለ፣ ሁለተኛ ሌላ ዲቭ አለ፣ ዲቭ አለ። ይሄ ፍሬም ይላል። ቪዲዮ ፍሬም ለማስቀመጥ የተጠቀምንበት ነው። በዚህ ጋር እቺ ሶርስ ያናት። እሺ፣ ዊድዙ 100% ይላል። ሙሉ መቶ እንዲሞላ ነው። 100% ሲል ሙሉ ስክሪኑን አይደለም የሚሞላው፣ ዲቭ ውስጥ ስላለ የዲቭን የፓረንቱን 100% ነው። ለምሳሌ አንድ ልጅ ውረስ፣ ሁሉንም ሀብቴን ውረስ ሲባል የዓለምን ውረስ ማለት ሳይሆን ያለውን ቤተሰብ ያለውን ንብረት ነው የሚወርሰው እንጂ ከዛ በላይ ያለ አይወርስም። ስለዚህ 100% ሲባል ከሱ በላይ ያለውን የፓረንቱን ነው የሚወርሰው። ዲቭ ነው ፓረንቱ፣ የዚህኛው 100% ይወርሳል ማለት ነው። ሀይቱ 400 ይሁንልኛል። ማሳነስ እንችላለን። እንዳያችሁ ተለቅ ይላል የቪዲዮ ሳይዙ፣ ማሳነስ ይቻላል። ሀይቱን 200 ማለት ይቻላል። ምንም ችግር የለውም። ሶርሱ የዚች ቪዲዮ ፍሬም አይደለች። ፍሬሟ እቺን የቪዲዮን ነው ኮፒ ነው የምናደርገው። በአጭሩ በቀጥታ እቺን ነገር ስንሰራ ቪዲዮ ዩአርኤል ኢምቤድ ማድረግ ከፈለግን ወይም ሶርስ መጠቀም ከፈለግን ራይት ክሊክ አድርገን ዩአርኤሉን ኮፒ ማድረግ እንችላለን። ኢምቤድ የምትል አለች፣ እሷን መውሰድ እንችላለን። በዚህ ወይ ነው ፍሬም ቦርደር ይላል፣ ዜሮ አለው። አውቶ ፕሌይ ይላል፣ ራሱ ፕሌይ እንዲያደርግ አድርግ ነው የሚለው። አውቶ ፕሌይ የሚለውን ይጫወት ነው የሚለው። አንዳንዴ ላይፈቅድ ይችላል፣ አውቶ ፕሌይ ብለ ነው። ልክ ዩቲዩብ ላይ አንዳንዴ ስንከፍት ፕሌይ ያደርጋል፣ አንዳንዴ ፕሌይ አያደርግም። እስክንከፍተው ድረስ ይጠብቃል፣ ቢያንስ ዌብሳይቱ ፔጁን እስክንከፍተው ማለት ነው። እሺ፣ እነዚህ በቀጥታ ከዩቲዩብ ላይ የተወሰዱ ናቸው፣ ሶርሱን በተመለከተ ማለት ነው። አይፍሬም የሚለው ያው እዚች ጋር ስለሚያበቃ ማለት ነው። ስለዚህ እቺ ዲቭ የተጠቀምናት ቪዲዮዋን ዲስፕሌይ ለማድረግ ነው ማለት ነው። አሁንም ስቲል ምን ዲቭ ውስጥ ነው ያለ ነው ማለት ነው። ሮ የሚባል ዲቭ ውስጥ ነው። አንድ ሮ የሚባል አንድ ዲቭ አለ እዚህ ጋር። ሁለተኛ ዲቭ እዚህ ጋር አሳለፍን። እቺ ሁለተኛ ዲቭ እቺ ነች ጀመርናት። ከዛ እሱ ዲቭ ውስጥ ደግሞ ሌላ ዲቭ ቪዲዮን ለማስቀመጥ ተጠቀምን። እዛው ዲቭ ውስጥ ደግሞ ሌላ ፓራግራፍ ተጠቀምን። ፓራግራፉ ይገርማቸዋል። አንድ ፓራግራፍ ጀመር፣ እንደገና ሌላ ፓራግራፍ እዚህ ጋር ጀመር፣ ከዛ እዚህ ጋር አበቃን፣ አሁንም እዚህ ጋር አበቃን። ስለዚህ የትልቁ ፓራግራፍ ማብቂያ ይሄ ነው። የትልቁ ማለት የዚህኛው ፓራግራፍ ማብቂያ ይሄ ይሆናል ማለት ነው። ሶሪ የዚህኛው ፓራግራፍ ማብቂያ ይሆናል። ይሄ እንዳለ ጠቅላላ ፓራግራፍ ውስጥ ነው ያለው ማለት ነው። ይሄም ፓራግራፍ ነው፣
ይሄን ፓራግራፍ ፓራግራፍ ሲሆን ከፊትና ከኋላ ላይን ይለቃል የሚለውን መልእክት ነው የምናስተላልፈው። ስቲል አሁንም ዲቭ ውስጥ ነን። ውስጥ ሌላ ሮው የሚለው ዲቭ ውስጥ አንድ ዲቭ ይከተታል። ክላስ አለ ኮል 3 ምናምን አሳይድ ይላል ሌላ ስሙ። ስለዚህ ይሄን ይመስላል። አውቶ ነው ሃይቱ አውቶ ይሁንልን ሲል ሴንተር ላይ እንዲሆንለት ለማድረግ ነው። ፕሮሞሽን alt promotion left ይላል። በስተ ሌፍት በኩል ፕሮሞሽን ቢኖር ዲስፕሌይ እንዲሆን ነው። የትኛው ማለት ነው? ይቺኛው ማለት ነው። ይቺ ስለዚህ ይኛው ነው የምናወራው። ስለዚህ ይኛው ነው የምናወራው ማለት ነው። ስለዚህ ፉተር ደግሞ አለ ሌላ የመጨረሻው ፉተር ሮውስ አይደለም። ይሄው ሮው ዘጋ ነው። ሮው የሚለው አንድ ሮው ላይ ዲስፕሌይ ለማድረግ ስለፈለግን ነው ማለት ይሄንን ይሄንን እስከነ ጽሁፉ እና ይሄንን አንድ ሁለት ሶስቱን በአንድ ሮው ላይ ማድረግ ስለፈለግን ነው ሙሉን አንድ ላይ ያደረግነው ማለት ነው። ሌላኛው ፉተር የሚለው ፉተር መጨረሻ ላይ ያለው ነው ማለት ነው። እቺ ማለት ነው። ስለዚህ እቺን ፉተሯን ኮፒ እቺን ተነጋግረናል አይ ቲንክ ስፔሻል ሲምቦልስ የሚል ስለዚህ ሲ የምትለዋን እንድታመጣ ነው። እቺ ሲ የምትለዋን ሲምቦል እቺን ሲ ያመጣልን እቺ ኤንድ ኮፒ የምትለዋ ከዛ ሰማይኮለን ስላስከተለ ነው። 2018 በኢትዮ ፕሮግራሚንግ ኦልራይት ዊዘር ሬዲ ይላል በኤች ውስጥ። ስለዚህ አበቃ ፉተሩ ማለት ነው። ክላስ ብለናል፣ ፉተር ብለናል። በነገራችን ላይ ሴማንቲክ የሆኑ አሉ፣ ሴማንቲኮችን መጠቀም ይቻላል። ሴማንቲክ የተጠቀምናቸው አሉ ማለት ለምሳሌ አሁን ፉተር የሚል አንድ ራሱን ችሎ ዲቭ ሳይሆን ምናምን ያሳየኋችሁ አሉ። እነሱን መጠቀም ትችላላችሁ፣ እነሱን መጠቀም ትችላላችሁ። ሴማንቲክ ናቸው ማለት ትርጉም ሰጪ ናቸው። ለምሳሌ እዚህ ጋር ፉተር ብዬ ብሰራው ዲቭ ከምለው ጥሩ ነው፣ ግን ሰምታይምስ አንዳንዴ ሪድ አለማድረግ ሊኖር ይችላል። በብሮዘሮች መካከል ልዩነት ስለሚኖር በዚህ ወይ ስናደርገው ዩኒቨርሳልም ይሆናል የሚለውን አስተላልፋለሁ። ሴማንቲክ ማድረጉ ግን ጥሩ መሆኑ እንዳለ ማለት ነው። ስለዚህ ይሄንን በዚህ ወይ አይተናል። እቺን ፔጅ 1 ነው ያየነው፣ አሁን ያየነው። አሁን ይሄን አጥፍቼዋለሁ። ስላጠፋሁት ሪስታ ይሄን ነገር ሴቭ ላርግና ራን ሳረገው ምንም ነገር አታገኝም። ራን ከማድረግ እቺን እነዚህ ያየናት ብንሰራው ይሻላል። እቺ ነገር አይታችኋል። ቪዲዮውን ሪፍሬሽ ላርገው። ሪፍሬሽ ሳደርገው ምን ይከሰታል የሚለውን በወዲሁ ከወዲሁ ለማየት እንችላለን ማለት ነው። ስለዚህ ሪፍሬሽ ሳረገው እነዚህ ሁላ ነገር ባዶ ይሆናሉ ማለት ነው። ባዶ ማለት ኢሜጆቹ ቪዲዮው ምናምን ይኖራል። ሪፍሬሽ ሳደርገው እንዳያችሁት ሁሉ ነገር ባዶ ይሆናል። ቪዲዮውም እንዳያችሁት 100% ስላልነው ዊድዙ በቀጥታ በዚህ ወይ ይሆናል። እቺ ነገር እዛ ጋር እዚህ አካባቢ ነበረች ትዝ ካላችሁ በዚህ ወይ ይሆናል። እስኪ እንዴት ነው የምናደርገው የሚለውን እያንዳንዷን በስቴፕ ስቴፕ ባይ ስቴፕ እንሄዳለን። አብራችሁን ሁኑ። የሚቀጥለው ላይ በደንብ ሴሴሱን እየነካካ እናያለን። ባይ ባይ።